ሰላም ክቡራን፣ እንደምን ቆያችሁ? በዛሬው የኢትዮጵያ ዜናችን የፌዴራልና የክልል መንግስታት ሃይማኖትን ሽፋን በማድረግ ዜጎችን ደም ሊያፋስሱ በሚሰሩ አካላት ላይ ህጋዊ እርምጃ እንዲወስዱ ተጠይቋል። በድባጤ ወረዳ በርካታ ሰዎች ከታጣቂዎች ግንኙነት አላቸው በሚል መታሰራቸውም ተነግሯል። አሜሪካ ለኢትዮጵያ ሙሉ ድጋፍ ለመስጠት መንግስት ላይ ቅድመ ሁኔታ ማስቀመጧ ተሰምቷል። በኢትዮጵያ የሰራተኞች ዝቅተኛ ደሞዝ ተመን ክፍያ ወለል የሚወስን ቦርድ በአስቸኳይ እንዲቋቋም ጠይቋል። እነዚህንና ሌሎች ጉዳዮችን እንመለከታለን። ቆይታችሁን ከኛ ጋር አድርጉ። ከትናንት ወዲያ በደቡብ ክልል ስልጤ ዞን በኦርቶዶክስና ፕሮቴስታንት ሃይማኖት ቤተ እምነቶች ላይ ጥቃት በተፈጸመበት ወቅት 15 ያህል ሰዎች የአካል ጉዳት እንደደረሰባቸው ዶቼ ቬለ የአካባቢውን እማኞች ጠቅሶ ዘግቧል። በቡድን የተደራጁ ሰዎች በወራቤ ከተማና በሳንኩራ ወረዳ ሶስት አብያተ ክርስቲያናትን እንዳቃጠሉ እማኞች ተናግረዋል። የዞኑ አስተዳደር ግን በጥቃቱ የደረሰው ውድመት እያጣራ መሆኑን በመግለጽ ዝርዝር መረጃ ከመስጠት መቆጠቡን ዘገባው አመላክቷል። ከቅዳሜ ጀምሮ ደግሞ በስልጤ ዞን የመንግስትና የግል ባለ ሁለት እግር ተሽከርካሪ ሞተሮች በተለምዶ ባጃጅ የሚባሉት የባለ ሶስት እግር ተሽከርካሪ እንቅስቃሴዎች እንዲቋረጥ ተደርጓል። ይህ ውሳኔ ያሳለፉት በስልጤ ዞን የተቋቋመው ጊዜያዊ ግብረ ኃይል እና የዞኑ ትራንስፖርት መንገድ ልማት መምሪያ ናቸው። ባለፉት ቀናት በተወሰኑ አካባቢዎች ላይ የተፈጠሩ ችግሮችን መሰረት አድርጎ ሊከሰት የሚችለውን የሰርጎ ገቦች እንቅስቃሴን ለመቆጣጠር እና የዞኑን ሕዝብ ሰላም ለማረጋገጥ ሲባል ውሳኔ መተላለፉም ተነግሯል። የተላለፈውን መመሪያ በሚጥሱ አሽከርካሪዎች ላይ አስፈላጊው እርምጃ በየደረጃ እንደሚወሰድ ግብረ ኃይሉ ያስጠነቀቀ ሲሆን መመሪያው በሁሉም ወረዳዎችና ከተማ አስተዳደሮች ተግባራዊ እየተደረገ እንደሚገኝ ተነግሯል። የፌዴራልና የክልል መንግስታት በሃይማኖት ሰበብ ደም ለማፋሰስ በሚሰሩ አካላት ላይ ህጋዊ እርምጃ እንዲወስዱ የጠየቁት ደግሞ የተለያዩ ተቋማት ናቸው። የኢትዮጵያ ሰብአዊ መብት ጉባኤን ጨምሮ የተለያዩ የፖለቲካ ፓርቲዎችና የሃይማኖት ተቋማት ጉባኤ በየፊናቸው ባወጡት መግለጫ ነው የጠየቁት። የኢትዮጵያ የሃይማኖት ተቋማት ጉባኤ በአማራ ክልል በጎንደር ከተማ የተፈጸመውን ጥቃትና የደረሰውን ጉዳይ እንዲሁም በደቡብ ክልል በስልጤ ዞን ወራቤ ከተማ የደረሰውን የአብያተ ክርስቲያናት ቃጠሎና ውድመት አስመልክቶ ተከታታይ መግለጫዎችን አውጥቷል። ጉባኤው ያወጣው መግለጫ እንዳስታወቀው በጎንደር ከተማ በሚገኝ የእስልምና እምነት ተከታዮች ላይ ባለፈው ሳምንት በተፈጸመው ግድያ፣ የመስጊድ ቃጠሎ፣ የሙስሊም ግለሰቦች ንብረት ውድመትና ዘረፋ በሃይማኖት እጅግ የከፋ ኃጢአት መሆኑን በፈጣሪም ዘንድ የሚያስጠይቅ ጸያፍ ድርጊት እንደሆነ አስታውቋል። የሰው ሕይወት በማጥፋት እንዲሁም በብዙ ልፋትና ጥረት የተገኘን የንጹሐንን የሀገር ሀብትን በማውደም ለግጭት ምክንያት የሆኑ ችግሮችን መፍታት እንደማይቻል ሁሉም ሊገነዘበው እንደሚገባ የሃይማኖት ተቋማት ጉባኤ አስገንዝቧል። በሌላ በኩል ባወጣው መግለጫ ደግሞ በደቡብ ክልል በስልጤ ዞን ወራቤ ከተማ በኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናትና በፕሮቴስታንት አማኞች ቤተ አምልኮች ላይ የተፈጸመውን የወንጀል ድርጊት ጉባኤው በእጅጉ እንደሚያወግዝ አስታውቆ ድርጊቱ በየትኛውም ሃይማኖት ተቀባይነት የሌለው ከመሆኑም በላይ ደረቅ ወንጀልና በሕግ ሊያስጠይቅ የሚገባው መሆኑንም በጽኑ እንደሚያምን ገልጿል። አብን፣ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ፣ እንደዚሁም ባልደራስ ፓርቲ የእምነት አባቶችና ተጽዕኖ ፈጣሪዎች በሙሉ በአስቸኳይ የተቀናጀ እንቅስቃሴ አድርገው የሁሉንም ከተማ ጸጥታ ለማስጠበቅ መረባረብ እንዳለባቸው በመግለጫቸው አንስተዋል። የኢትዮጵያ ሰብአዊ መብት ጉባኤ ኢሰመጉ ደግሞ በኢትዮጵያ ከቅርብ ጊዜያት ወዲህ አብሮ የመኖርና የመቻቻል ባህልን በመዘንጋት በሃይማኖት ሽፋን እየተነሱ ያሉ ግጭቶች እየተደጋገሙ መሆናቸውን በመግለጽ ይህ ችግር በቂ ትኩረት ሊሰጠው እንደሚገባ ኢሰመጉ አስታውቋል። ስለሆነም ችግሮች ሳይፈጠሩና ባለመግባባቶች ምክንያት የሰዎች ህይወት ሳይጠፋ አካል ሳይጎዳና ንብረት ሳይወድም በሰላማዊ መንገድ ላለመግባባቶች ዘላቂ መፍትሄ ማምጣት እንዲቻል ጥያቄ አቅርቧል። የፌዴራልና የአማራ ብሔራዊ ክልላዊ መንግስት የተፈጠረውን ችግር በማባባስ በህዝቡ መካከል ተጨማሪ ደም መፍሰስ ለማምጣት እየሰሩ ያሉትን አካላት በአግባቡ በመለየት ከጥፋት ጉዟቸው እንዲመለሱ ማድረግ እንደሚገባቸው የተገለጸ ሲሆን እንዲሁም የሰው ህይወት በማጥፋትና ንብረት በማውደም ተግባር ላይ የተሳተፉና ትብብር ያደረጉ አካላት በህግ አግባብ በማጣራት ህጋዊና አስተማሪ እርምጃ በመውሰድ ለህብረተሰቡ እንዲያሳውቁ የኢትዮጵያ ሰብአዊ መብት ጉባኤ ጠይቋል። በቤንሻንጉል ጉሙዝ ክልል መተከል ዞን ድባጤ ወረዳ ውስጥ በመቶዎች የሚቆጠሩ ሰዎች ከታጣቂዎች ጋር ግንኙነት አላቸው በሚል ጥርጣሬ ነው የታሰሩት። ከታሰሩት በተጨማሪ የስምንት ሰዎች ህይወት ማለፉን ነዋሪዎቹ አክለዋል። በጉዳዩ ላይ ማብራሪያ እንዲሰጡ የተጠየቁት የድባጤ ወረዳ አስተዳደር ጉዳዩ የዞኑን አስቸኳይ ጊዜ አስተዳደር ወይም ኮማንድ ፖስት የሚመለከት መሆኑን ገልጸዋል። ከአስቸኳይ ጊዜ አስተዳደሩና ሌሎች ከሚመለከታቸው አካላት ማብራሪያ ለማግኘት ግን አልተቻለም። የመተከል ዞን ኮሚኒኬሽን መምሪያ እንዳለውም በተካሄደው ህግ የማስከበር ዘመቻ በርካታ የታጠቁ ኃይሎች እጅ በመስጠት በመንግስት በኩል የሚሰጣቸውን የተሃድሶ ስልጠና ወስደው ወደ መደበኛ ኑሯቸው እየተመለሱ መሆኑን እና በተካሄደው ህግ የማስከበር ዘመቻ የስጋት ቀጠና የነበሩ ቦታዎችን ከጠላት ነፃ መሆናቸውን ኮማንድ ፖስቱን በመግለጽ አብራርቷል። በድባጤ ወረዳ ገጠር ቀበሌዎች ውስጥ ከወራት በፊት ስማቸው በውል ባልታወቁ የታጠቁ ቡድኖች ሰዎችን ሲያግቱ እንደነበር የገለጹት ነዋሪዎች በርካታ የቁም እንስሳትን በመዝረፍ እና ቤት በማቃጠል ሲሸሹ እንደነበርም ጠቁመዋል። ሰሞኑን በወረዳው ጋለሳ እና አካባቢው ስድስት በሚደርሱ ሰዎች ላይ ደግሞ የመቁሰል አደጋ መድረሱን አስረድተዋል። በስፍራው ሰዎችን በጅምላ የማሰር እና ማንነትን መሰረት ያደረገ ጥቃት እንደተፈጸመባቸው
ነው የገለጹት። በመተከል ዞን በተለያዩ ጊዜ በተፈጠሩ ግጭቶችና ጥቃቶች የሰው ሕይወት ሲያልፍ ቆይቷል። ዞኑ በአስቸኳይ ጊዜ አስተዳደር መጠበቅ ከጀመረበት ጊዜ አንስቶ ዘላቂ ሰላም ለማስፈን እርምጃዎችን እየወሰድኩ ነው ይላል መንግስት። በዞኑ ውስጥ በሸማቂዎችም ሆነ በመንግስት ጸጥታ ኃይሎች አልፎ አልፎ በሰውና ንብረት ላይ ጉዳት እየደረሰ እንደሚገኝም ነዋሪዎቹ አስታውቀዋል። የዓለም የገንዘብ ድርጅት በቅርብ ተወካዮችን ወደ ኢትዮጵያ ሊልክ መሆኑም እየተነገረ ነው። አሜሪካ ለኢትዮጵያ ሙሉ ድጋፍ ለመስጠት መንግስት ላይ ቅድመ ሁኔታ ያስቀመጠችው ከሰሞኑ ወደ አገሪቱ ያቀናው የኢትዮጵያ መንግስት ልዑክ ከሳማንታ ፓወር ጋር በነበራቸው ቆይታ ነው። የገንዘብ ሚኒስትሩ አህመድ ሽዴ የመሩት ልዑክ በአሜሪካ በነበረው ቆይታ ካገኛቸው መካከል የአሜሪካ የልማት ተራድኦ ድርጅት ኃላፊ ሳማንታ ፓወር ይገኙበታል። በዚህ ውይይት መንግስት ለትግራይ ክልል የሰብአዊ እርዳታ አቅርቦትን ያለ ገደብ እንዲፈቅድ፣ የባንክና የመገናኛ አውታሮች ሙሉ በሙሉ እንዲከፍት በአሜሪካ መንግስት በኩል ሙሉ ድጋፍ ለማግኘት እንደ ቅድመ ሁኔታ ተቀምጧል። የልዑካን ቡድኑ የሰብአዊ እርዳታ አቅርቦትን ለማሻሻል መንግስት ብርቱ ጥረት እያደረገ መሆኑን የገለጸ ሲሆን በህወሓት ኃይሎች በኩል ተደጋጋሚ እርዳታ ማስተጓጎል አጋጥሞ እንደነበር አስረድተዋል። በመንግስት በኩል በትግራይ ክልል መሰረታዊ አገልግሎቶችን ለማስቀመጥ ፈቃደኝነት መኖሩን ልዑካኑ ተናግረዋል። ከአንድ ሳምንት በላይ በአሜሪካ ባደረገው ቆይታ የኢትዮጵያ መንግስት የልዑካን ቡድን ከሰሜኑ ጦርነት ጋር በተያያዘ የተቋረጠውን የአበዳሪዎችና የለጋሾች ድጋፍ እንዲቀጥል ብርቱ ተማጽኖ ማቅረቡም እየተነገረ ነው። ውይይቱን የተከታተሉት የለጋሽ ድርጅት ወኪልን ጠቅሶ እንደተዘገበው የኢትዮጵያ መንግስት ከዚህ ቀደም አሻፈረኝ ያለባቸው ጉዳዮች ሳይቀር በመቀበል በአስቸኳይ የብድርና የእርዳታ ድጋፍ እንዲደረግለት ቀጥተኛ ጥያቄ አቅርቧል። ይህ ጥያቄ ከቀረበላቸው አንዷ የዓለም የገንዘብ ድርጅት ዳይሬክተር ክሪስታሊና ጆርጄቫ መሆናቸው ተጠቅሷል። የዓለም የገንዘብ ድርጅት IMF ከኢትዮጵያ ጋር አቋርጧቸው የነበረ መርህ ግብሮችን ሊቀጥል እንደሚችል ዋና ዳይሬክተሯ አስረድተዋል። ለጉዳዩ ቅርበት ያላቸው ምንጮች IMF በቅርቡ ወደ ኢትዮጵያ አንድ ቡድን ልኮ ወቅታዊ የኢኮኖሚ ጉዳዮችን ገምግመው የተለያዩ መርሃ ግብሮችን የሚቀጥልበትን ሁኔታ ያመቻቻል ተብሎ ይጠበቃል ማለታቸውም ተነግሯል። የኢትዮጵያ መንግስት ለትግራይ ክልል የተቋረጡ መሰረታዊ አገልግሎቶችን እንደገና በአስቸኳይ እንዲጀምር የአሜሪካ ውጭ ጉዳይ ሚኒስቴር አንቶኒ ብሊንከንም ጠይቀዋል። መንግስትና የትግራዩ ህወሓት በአሁኑ ወቅት ያለውን ምቹ አጋጣሚ በመጠቀም ለሰሜኑ ግጭት ዘላቂ የተኩስ አቁም ስምምነት ላይ እንዲደርሱ ብሊንከን ጨምሮ አሳስበዋል። ብሊንከን ፌዴራል መንግስቱና ህወሓት ከቅርብ ጊዜያት ወዲህ የወሰዷቸውን አበረታች እርምጃዎችም አድንቀዋል። ሰራተኞች መንግስት ዝቅተኛ የሰራተኛ ደሞዝ ወለል እንዲወስን በአደባባይ መጠየቃቸው ይታወቃል። የተለያዩ የሰራተኛ ማህበራትም መንግስት የሰራተኞችን ደሞዝ፣ የኑሮ ውድነት፣ የሰራተኞችን የስራ ሁኔታና የመደራጀት መብት እንዲያሻሽልና እንዲያስከብር ጠይቀዋል። ይህን ተከትሎም የኢትዮጵያ ሰብአዊ መብት ኮሚሽን ባወጣው መግለጫ በኢትዮጵያ የሰራተኞች ዝቅተኛ ደሞዝ ተመን ክፍያ ወለል የሚወስነውን ቦርድ በአስቸኳይ እንዲቋቋም ጠይቋል። በህዝብ ተወካዮች ምክር ቤት ጸድቆ ወደ ስራ የገባው የዝቅተኛ ደሞዝ ተመን እንዲሁም የሰራተኞች ማህበራት መቋቋምን የሚመለከቱ ህግጋትን የተካተተበትን የአሰሪና ሰራተኛ ጉዳይ አዋጅ እንደ መልካም ጅማሬ እንደሚወስደው በመግለጽ በቀጣይ በአዋጁ መሰረት እንዲቋቋም የሚፈቅደው የአሰሪና ሰራተኛ ጉዳይ ወሳኝ ቦርድ በአስቸኳይ እንዲቋቋም ጥሪ አቅርቧል። ኢሰመኮ አዋጁ ለሚቋቋመው ቦርድ በስራ ላይ የሚነሱ የስራ ክርክሮች ማየት፣ ተከራካሪዎችን የማስታረቅ፣ ትዕዛዝና ውሳኔዎችን የመስጠት፣ በማናቸውም የስራ ቦታ ወይም ድርጅት በስራ ጊዜ በመግባት አስፈላጊ የሆኑ መረጃዎችን የመሰብሰብና ምስክሮችን የመስማት ወይም ሰነዶች እንዲቀርቡ የማድረግ ወይም በድርጅቱ ውስጥ በማናቸውም ሰዎች ይዞታ ስር የሚገኙ ሌሎች እቃዎችን የመመልከትና በርካታ ኃላፊነቶች ይሰጠዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በ2012 ዓ.ም ለበርካታ ወራት ካካሄደው የክትትል ስራ በተለያዩ የአገሪቱ ክፍሎች በሚገኙ ትላልቅ ኢንዱስትሪያል ፓርኮች ውስጥ የሚሰሩ ሰራተኞች የሚከፈላቸው የክፍያ መጠን መሰረታዊ የኑሮ ደረጃን ለማሟላት በቂ አለመሆኑን እንዳረጋገጠ ገልጿል። የተለያዩ ጥናቶች መካሄዳቸውን በመጥቀስ በኢትዮጵያ ካሉ ተቀጣሪዎች ውስጥ ቢያንስ ግማሽ የሚሆኑት በድህነት ውስጥ እንደሚኖሩ በክትትል ስራው የተገኘ ግኝት እንደሚያመለክት ያሳየው የኮሚሽኑ መግለጫ ከዚህ ውስጥ 18 በመቶ የሚሆነው የከፋ ድህነት ውስጥና 31 በመቶ የሚሆነው ደግሞ መካከለኛ ደረጃ በሚባል ድህነት ውስጥ እንደሚገኝ አስታውቋል። ላለፉት 3 ዓመታት የቀጠለውና ዘንድሮም የታየው ዋጋ ግሽበት 35 በመቶ መድረሱን በመግለጽ ይህ እየተባባሰ ከመጣ የዋጋ ንረት በዓለም አቀፍ ደረጃ ከታየው የሸቀጦች ዋጋ መናር፣ የጸጥታ ችግር፣ ድርቅና ፍልሰት ጋር ተደማምሮ የምግብ ነክ ሸቀጣሸቀጦች ዋጋ እንዳሻቀበ ኮሚሽኑ አስታውቋል። ከዚህ በተጨማሪም ከ2010 ዓ.ም ጀምሮ ለሰራተኞች የደሞዝ ማስተካከያ አለመደረጉ ሁኔታውን እንዳባባሰው ኮሚሽኑ በመግለጫው አትቷል። የኢትዮጵያ ሰራተኞች ማህበርና የሌሎች ማህበራት የዝቅተኛ ደሞዝ ወለል እንዲወስን የሚያነሱትን ሀሳብ እንደሚደግፍ በመግለጽ መንግስት አፋጣኝ እርምጃ እንዲወስድ ጥሪ አቅርቧል። የዝቅተኛ የደሞዝ ወለል መወሰን ኢትዮጵያ ውስጥ ለሚኖሩ ሰራተኞች ሁሉንም ችግራቸውን ባይፈታም የተስተካከለ የኑሮ ደረጃ ለማረጋገጥ አስፈላጊ ከሆነ የማህበራዊና ኢኮኖሚያዊ ማሻሻያዎች ጋር ተዳምሮ የሚወሰደው እርምጃ ወሳኝ እንደሚሆን ዋና ኮሚሽነር ዳንኤል በቀለ በመግለጫው አመላክተዋል።
የአሜሪካ መከላከያ ሚኒስቴር የሩሲያ ፕሬዚደንትን ቭላድሚር ፑቲንን በዩክሬን ወረራ ጭካኔ በመፈጸም ወንጅሏቸዋል። የመከላከያ ቃል አቀባይ የሆኑት ጆን ኪርቢ ሩሲያ የፈጸመቻቸው ወንጀሎች በምን አይነት የሞራል ሚዛን ተቀባይነት ሊያገኝ ይችላል ብለው ሲጠይቁ፣ የዩክሬኑ ፕሬዚደንት ቭላድሚር ዜሌንስኪ ከፕሬዚደንት ፑቲን ጋር በሰላም ዙሪያ ለመነጋገር አሁንም ዝግጁ መሆናቸውን ተናግረዋል። ነገር ግን በሩሲያ ጠባጫሪነት የተነሳ የሰላም ድርድሩ ቢጀመር እንኳን የመቋረጥ እድሉ ሰፊ መሆኑንም አንስተዋል። ዜሌንስኪ ለፖላንድ ሚዲያ በሰጡት ቃለ መጠይቅ ላይ እንዳሉት ፑቲንን ማግኘት የሚፈልጉበት ምክንያት በሩሲያ አንድ ግለሰብ ሁሉንም ነገር ስለሚወስን ነው ሲሉ አስረድተዋል። ነገር ግን ሩሲያ በኃይል በያዘቻቸው የዩክሬን ግዛቶች ባደረሰችው ውድመት የተነሳ የሚካሄደው ውይይት ፍሬ አልባ ያደርገዋል ሲሉም ስጋታቸውን አስቀምጠዋል። ከቡቻና ማሪውፖል በኋላ ሰዎች ዝም ብለው ሊገሏቸው ነው የሚፈልጉት። እንዲህ አይነት አመለካከት ሲሰፍን ደግሞ ስለምንም ነገር መነጋገር ከባድ ይሆናል። ዩክሬን ሐሙስ ዕለት በቡቻ የጦር ወንጀል ፈጽመዋል ያለቻቸውን 10 የሩሲያ ወታደሮች ይፈለጋሉ መግለጫ አውጥታ ነበር። ዩክሬን በሚገኘው ቡቻ በሩሲያ ወታደሮች ቢያንስ 400 ሰላማዊ ሰዎች እንደተገደሉ ተነግሯል። አርብ ዕለት የአሜሪካ መከላከያ ቃል አቀባይ የተፈጸመው ጭካኔና ደም ማፋሰስ በቸልታ ማለፍ የምንችል አይመስለንም ሲሉ ተናግረዋል። ይህ መግለጫቸው የሚያሳየውም ለጥቁርና ለነጭ ያላቸውን የተለያየ አመለካከት ነው። አሜሪካውያን ፕሬዚዳንት ፑቲን ደግሞ ዩክሬንን ለመውረር ሩሲያና ዩክሬንን ከናዚዎች ለመከላከል ሲሉ ያቀረቡት ምክንያት ያጣጣሉት ቃል አቀባዩ ይህን ንግግር ለመቀበል የሚከብደው የሩሲያ ጦር በዩክሬን ሰላማዊ ዜጎች ላይ ያደረሰውን በማየት ብቻ ነው። ከጀርባቸው ተተኩሶባቸው የተገደሉ፣ እጃቸው የፊጥኝ ታስረው የተገደሉ ነፍሰ ጡር ሴቶች እንዲሁም ሆስፒታል በቦምብ ተደብድቧል ሲሉም አብራርተዋል። ሩሲያ ዩክሬንን ከወረረችበት የካቲት ወር አንስቶ ንጹሐን ዜጎች በግዴታ በድንበር አካባቢ ከሚገኙ ከተሞች ማስወጣቷን ቢቢሲ አረጋግጧል። የሩሲያ የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ ቅዳሜ ዕለት በታተመው አንድ ቃለ ምልልስ ላይ እንደተናገሩት ጦርነቱ ከተጀመረበት ከየካቲት ወር አንስቶ ከዩክሬን ወደ ራሽያ ከአንድ ሚሊዮን ሰዎች በላይ እንዲወጡ ተደርጓል። ላቭሮቭ ለቻይናው ዢንዋ በሩሲያ ከሚደገፉት ግዛቶች ዶኔስኮና ሎሃንስክ በመቶዎች የሚቆጠሩ ሰዎች ከመውጣታቸው በተጨማሪ 120 ሺህ ሰዎች የውጭ ዜጎችም እንደሚገኙበት ተናግረዋል። የዩክሬን ምክትል ጠቅላይ ሚኒስትር ለቢቢሲ ሞስኮ ምርኮኛ ወታደሮቿን በዩክሬን ንጹሐን ዜጎች ልውውጥ እንዲደረግላት ትፈልጋለችም ብለዋል። ይህ ደግሞ በጄኔቫ ስምምነት መሰረት የተከለከለ ነው። ሩሲያ አርብ ዕለት የተባበሩት መንግስታት ዋና ጸሐፊ የዩክሬን ዋና ከተማን እየጎበኙ በነበረበት ወቅት የአየር ድብደባ መፈጸሟንም አምናለች። ሁለት ወር ያለፈው ይህ ጦርነት የአሜሪካው ፕሬዚደንት ጆ ባይደን ኮንግረስ ለዩክሬን ወታደራዊ፣ ኢኮኖሚያዊ እንዲሁም ሰብአዊ እርዳታ ድጋፍ ማድረግ እንዲያስችላቸው 33 ቢሊዮን ዶላር እንዲፈቀድላቸው ጠይቀዋል። ይህም እንግዲህ ጦርነቱን ከማረጋጋት ይልቅ እንደሚያባብሰው እየተነገረ ነው። አሜሪካም ትሁን ሌሎች የአውሮፓ ሀገራት የዩክሬን ንጹሐን መሞት እንደማያሳስባቸው ይታወቃል። ነገር ግን እንደምንም ብለው የራሽያን ኢኮኖሚ ማሽመድመድ እና የወታደራዊ አቅሟን ማዳከም የዚህ ጦርነት ዋና ዓላማ እንደሆነ ይታወቃል። አምባሳደሮች፣ ለዛሬ ያልነው መረጃ ይህ ነው። ቆይታችሁ ከኛ ጋር ስለነበር እናመሰግናለን።